ሰላም እና ጤና በዝቲ ይበልላችሁ ክቡራን ኢሮናን ቤተሰብ ታዳሚዎች እንደምን ከርማችኋል? ለዛሬ ያዘጋጀንላችሁን እጅግ ወሳኝ መረጃም ይዘንላችሁ መተናል። በተነታንም የምናስደምጣችሁ ይሆናል። ይህ ሁነትም ባለፉት 4 አመታት ወደ ኋላ መለስ ብለን ማለትም መጋቢት 24 ቀን 2010 ዓመተ ምህረትንም በነቃኝ ኢትዮጵያ አዲስ ጠቅላይ ሚኒስትር መሾሟን እናገኛለን። አዲያም ይህንን ሐሳብ በድልቀትና በስፋት እንመለከተዋለን። እስከ ተነታንያችንን ፍጻሜ ድረስ አብራችሁን ቆዩ። እናም ክቡራን አድማጮች የጠቅላይ ሚኒስትር አብይ አህመድ የ4 አመት ጉዞም በወበረር ስንቃኘው ምን ይመስላል? ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎም በአገሪቱ ውስጥ በርካታ ለውጦች ተካሂደዋል የሚሉን ብዙሃኖች ይገኛሉ። ታዲያም መንግስት በእነዚህ አመታት ውስጥ በርካታ ለውጥ አምጥቻለሁ ቢልም አገሪቱ በፖለቲካ ረገድ በርካታ ችግሮችን አስተናግዳለች። ከሁሉ ጎልቶ የወጣውም ደግሞ በጠቅላይ ሚኒስትር አብይ አስተዳደርና በህወሓት መካከል የነበረው አለመግባባት አገሪቱን ወደ ጦርነት አዙሪት መመለሱ ነው እጅጉን ያስከፋው። ታዲያም መጋቢት 24 ቀን 2010 ዓመተ ምህረት በኢትዮጵያ የተለያዩ አካባቢዎች ለ4 አመታት የተካሄዱ ተቃውሞችን ተከትሎ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡም እነሆ 4 አመታት ሞላቸው። ታዲያም ጠቅላይ ሚኒስትሩ ስልጣን በተረከቡበትም ጊዜ ባሰሙት ንግግር ለደረሰው የሰው ህይወትና የንብረት ጥፋት መጪው ጊዜ በኢትዮጵያችን የፍትህና የይቅርታ ጊዜ ነው በማለትም ይቅርታ ጎንበስ ብለውም ጠየቁ። በዜጎቻችን ህይወትና በግልም በጋራም ንብረቶቻችን ላይ ቀላል የማይባል ጉዳት ደርሷል። ይህንን ሁላችንም ማስቀረት እንችልና ይገባናልም ሲሉም ጥያቄ ማቀረቡ በተለያየ ጊዜ መስዋዕትነት ለከፈሉ የመብት ተከራካሪዎች ፖለቲከኞች በግጡ ሳይወርቁ ህይወታቸውን ለተከተፈ ለውጥ ፈላጊ ወጣቶች ለስነ ልቦናዊና አካላዊ ቀውስ ለተዳረጉ ቤተሰቦች ግለሰቦች ከልብ የመነጨ ይቅርታን ጠየቁ። አዲያም ጠቅላይ ሚኒስትር አብይ በወቅቱ አዲስ የዲሞክራሲ ስርዓታው እውን እንዲሆንም አላብ ተሰውተዋል ያሉ ጠቅላይ ሚኒስትሩ ታዳጊውን ዲሞክራሲያችን ለማዳበር ግንም በተጨማሪ የህይወትናም ሆነም ሌሎች አካላዊ መስዋዕትነት ያስፈልጉንም ሲሉም ተደመጡ። ጠቅላይ ሚኒስትር አብይ ለተፎካካሪ ፓርቲዎችም ያሰሙትም ድምጽ ነበር። ባስተላለፉትም መልእክት ፓርቲዎች በነጻነት እንዲንቀሳቀሱም መንግስት ደግሚሻም ጠቁመው የተመቻቸና ፍትሃዊ መወዳደሪያ ሚዲያም እንዲኖር በመንግስት በኩል ጽኑ ፍላጎት እንዳለም አሰሙ። የርሳቸውን ወደ ስልጣን መምጣት ተከትሎ ሞት ተፈርዶባቸው የነበሩ ስረኞች ነጻ ወጡም አሸባሪ ተብለው በነበሩ አካላት መጠቅ መንግስት አሸባሪዎቹ ሰኛውነን ሲሉም በማለት ብዙዎችን ከስር ለቀቁ። ኢትዮጵያን ጥለው ለመሰደድ የተገደዱም ተፎካካሪ ፖለቲካ ፓርቲዎችና ጋዜጠኞችም ወደ ሀገራቸው ተመለሱ። ይህም በእንዲህ እንዳለ በኤርትራና በኢትዮጵያ መካከል ያሉትን ልዩነቶች ለመፍታት ዝግጁነታቸውንም አስታወቁ። ከኤርትራ መንግስት ጋር እርቀ ሰላም ወረደ። ጠቅላይ ሚኒስትር አብይ በኢትዮጵያና በኤርትራ መካከል የነበረው ለ210 ዓመታት የዘለቀም ቅራኔ ወደ ሰላም እንዲመለስ ላደረጉት አስተዋጽኦ የሰላም የኖቤል ሽልማትንም ተቀበሉ። ጠቅላይ ሚኒስትር አብይ የኖቤል ሽልማትን ያገኙት በቀዳሚነት በኢትዮጵያና በኤርትራ መካከል ለ210 ዓመታት የቆየውን የድንበር ፍጥጫ እንዲያበቃም በማስቻላቸውም ቢሆን በተጨማሪም በአገራቸው ውስጥ የዲሞክራሲያዊ ለውጥ እርምጃን በመጀመራቸውም ነበር። ታዲያም የጠቅላይ ሚኒስትር አብይ ወደ መርነት መምጣትን ተከትሎ በወቅቱ ኢኮኖሚያዊን ነጻ ለማድረግ በሚል በመንግስት ይዞታ ስር የሆኑት ቴሌኮሙኒኬሽንንና አየር መንገድን በከፊል ወደ ግል ለማዘዋወርም ተወሰነ። በወቅቱ የውሳኔ ሀገሪቱን የኢኮኖሚ እድገት ለማስቀጠል የውጭ ምንዛሬ እጥረቱንና የዋጋ ግሽበቱን ለመቋቋም የገቢ ማመንጨት አቅምን ለማጠናከርና የውጭ ንግዱን ለማቀላጠፍ በሚል ተወሰነ። ለዚህ ውሳኔ ሌላኛው ምክንያት የሆነው ደግሞ ኢትዮጵያ የብድር መጠን ከፍ በማለቱም እንደሆነም ተነግሮለታል። ይህንን ተከትሎም ኢትዮጵያ በኢትዮ ቴሌኮም ከ120 ዓመታት በላይ በብቸኝነት ተይዞ ወደ ነበረው ዘርፍ እንዲገባም የበርካታ ተቋማት ስብስብ ለሆነ ኩባንያም የቴሌኮም አገልግሎት ፈቃድ መስጠቷንም አስታወቀች። በዚህም መሰረት ታዲያ ግሎባል ፓርትነርሺፕ ፎር ኢትዮጵያ የተባለውን እናም የስድስት ኩባንያዎች ጥምረት የሆነውን ተቋም አገሪቱም ለጨረታ አቀረበቻቸው። ከነበሩት 2 የቴሌኮም ፈቃዶች ውስጥም አንዱን በማሸነፍ በዘርፉ እንዲሰማራ መመረጡን ይፋ ተደርጎለታል።
ምንም እንኳን እስካሁን ድረስ ይህ ነው የሚባል ደረጃ ላይ ባይደርስም በወቅቱ ከቴሌኮም ዘርፍ በተጨማሪም የኢንዱስትሪ መንደሮችን የስኳር ፋብሪካዎችን ሆቴሎችንና ሌሎች አምራች ድርጅቶችንም ወደ ግል ለማዞር ተወስኖም ነበር። ታዲያም በዚሁ ባሳለፍነው አራት ዓመታት ውስጥ ያጫሉ መገደልና መስርን እንመለከታለን። የታዋቂው ድምጻዊ ያጫሉ ሁንዴሳ ግድያም በአገሪቱ አጠቃላይ ሁኔታ ላይ ከፍተኛ ለውጥ ካመጡት ክስተቶች መካከል መቀዳሚ ሆኖም ተመዘገበ። ታዲያም ሰኞ ሰኔ 22 ቀን 2012 ዓ.ም ተመረተ ምሽት ላይ ያጫሉ ሁንዴሳ ግድያ እንደተሰማም ኦዲያውኑ ነበር። በአዲስ አበባና ባንዳንድ የኦሮሚያ አካባቢዎች ሁከትና ተቃውሞም የተቀሰቀሰው ከድምጻዊው ግድያም በተጨማሪ የሚያስከሬን ሽኝትና ቀብሩ የሚፈጸምበት ቦታም ያስከተለው ውዝግብ የተፈጠረውን ጥረት በከፍተኛ ሁኔታ ማጥዞት ነበር። ባጫሉ ሁንዴሳ ግድያ ሰበብነት በተለያዩ ስፍራዎች በተፈጸሙ ጥቃቶችም ከ150 በላይ ሰዎች በአሰቃቂ ሁኔታም ተገለዋል። በአንዳንድ ከተሞች ላይ ደግሞ ሆቴሎች፣ የንግድ ተቋማት፣ የመንግስት ቢሮዎች፣ የግለሰቦች መኖሪያ ቤቶችና ሌሎች በተፈጸመባቸው ጥቃትም ወድመዋል። ከሰኔ 23 ቀን 2012 ከሰዓት በኋላ ጀምሮም በርካታ ፖለቲከኞችና በሺዎች የሚቆጠሩ በሁከቱ ተሳትፈዋል የተባሉ ሰዎችም በጸጥታ ኃይሎች ቁጥጥር ስር ውለዋል። በዚህ መሰረት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡም በኋላ የተከፈተባቸውን ክስና የተጣለባቸውን እገዳ ተነስቶ ወደ ሀገር ቤት ከገቡ የፖለቲካ ቡድኖች መሪዎች ተጽዕኖ ፈጣሪና ግለሰቦች መካከል አንዱ የሆኑት አቶ ጀዋር መሐመድ፣ በቀለ ገርባ፣ እስክንድር ነጋና ሌሎችም ተቃዋሚ ፖለቲከኞች ለእስር ተዳረጉ። ታዲያም በዚሁ ባሳለፍናቸው አራት ዓመታት ውስጥ ሁለት አዳዲስ ክልሎችም ተመሰረቱ። ኢትዮጵያ ሁለት ተጨማሪ አዳዲስ ክልሎችን ያገኘችው ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ወዲህ ነው። ታዲያም ለዓመታት የበርካታ ብሔር ብሔረሰቦችና ሕዝቦች ማዕከል ከሆነው የደቡብ ክልል በመውጣት ራሱን የቻለ ክልል ለመመስረት ጥያቄ ሲቀርብበት የነበረው የሲዳማ ዞን ቀደም ሲል ካጋጠመው ውዝግብ እንዲሁም ደም ካፋሰሰ ግጭትና ጥቃት በኋላ በዳር 10 ቀን ማለትም 2012 ዓ.ም በተካሄደ ህዝባዊ ውሳኔ ክልል ለመሆን ችሏል። ስድስተኛው አገራዊ ምርጫ በተካሄደም 5 ዞኖችና 1 ልዩ ወረዳ ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ወጥተው የጋራ አንድ ክልል ለመመስረት ህዝበ ውሳኔም አካሂደዋል። በዚህም በተደረገ ህዝበ ውሳኔ መሰረትም የኩንታ ልዩ ወረዳ፣ የምዕራብ ኦሞ ዞን፣ የቤንሽ ሸኮ ዞን፣ የካፋ ዞን፣ ዳውሮ ዞንና የሸካ ዞን በጋራ 11ኛውን ክልል በመሆንም በይፋ ተመስርተዋል። እነዚህ ሁለት ክልሎች ኢትዮጵያ ያላትን የክልሎች ቁጥርም 11 አድርሰውታል። ከሌሎች የሀገሪቱ ክልሎች በተለይም ከ50 በላይ ብሔር ብሔረሰቦችና ህዝቦችን የያዘው የደቡብ ክልል ለእነዚህ ሁለት ክልሎች ጥያቄ መልስ ቢሰጥም ከ10 የማያንሱ ሌሎች ዞኖችም ተመሳሳይ ጥያቄም አቅርበዋል። በተለይ የወላይታ ዞን ተወካዮች ከደቡብ ምክር ቤት መውጣታቸውንና ዞኑ ላቀረበው ጥያቄ ምላሽ እንዲሰጠውም ግፊት ማድረጉን አጠናክሮ በመቀጠሉ ውጥረትም ተከስቶም ነበር። ታዲያም ከዚህ ጋር በተያያዘም የአካባቢው አመራሮች ሌሎችም በስብሰባ ላይ እንዳሉም በጸጥታ ኃይሎች በቁጥጥር ስር በመዋላቸው አለመረጋጋት ተቀስቅሶም ከ20 በላይ የሚሆኑ ሰዎች ህይወት መጥፋቱም ተዘግቦለታል። ታዲያም በዚሁ ባሳለፍነው አመታት ውስጥ ሌላኛው ክስተትም ተፈጽሟል። ኮሮና ቫይረስና የሀገራዊ ምርጫው መራዘም ምንን አስከተለም? በትንታኔ እናየዋለን። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡም በኋላ በተለያዩ አጋጣሚዎች ምርጫ ቦርድን ነጻ ገለልተኛ በሆነ ሁኔታ በማድረግ በ2012 ዓመተ ምህረት ይካሄዳል ተብሎ የነበረው ምርጫ ከዚህ በፊት ከተካሄዱት ሁሉም የተለየ እንዲሆን እንደሚፈልጉም በተደጋጋሚ ተናግረውም ነበር። ታዲያም በዚህም መሰረት የቀድሞዋ ፖለቲከኛ የሆነችው ወይዘሪት ብርቱካን ሚደቅሳ ኃላፊነቱን ይዘው ቦርዱ የሚተዳደርባቸውን የህግና የመዋቅር መሻሻያዎች ተደረጉ። ስድስተኛው አገራዊ ክልላዊ ምርጫም የሚካሄድበት የጊዜ ሰሌዳ ወጥቶ በመጀመሪያ ማለትም ነሐሴ 10 ቀን ከዚያም ማሻሻያ ተደርጎለት ነሐሴ 23 ቀን 2012 ዓ.ም የድምጽ መስጫ ቀን ተቆረጠለት። የኮሮና ቫይረስ ኢትዮጵያ ውስጥ መከሰቱን ተከትሎም ቦርዱ ባወጣው የጊዜ ሰሌዳ መሰረት ምርጫውን ማካሄድ የማይችል መሆኑን በመግለጽ ለምርጫው መከናወን
ያለባቸውን ስራዎች ለጊዜው እንዲቆሙ መወሰኑን መጋቢት 22 ቀን 2012 ዓመተ ምህረት ማስታወቀ። እዚህ መሰረት የኮሮና ቫይረስ ወረርሽኝ ስጋት ተውግዶም የሚኖረውን ተጨባጭ ሁኔታም እንደገና ገምግሞ አዲስ የምርጫ ስራ ዝግጅት እቅድና የጊዜ ሰሌዳ በማውጣት እንቅስቃሴዎችም እንደሚያስጀምር አሳወቀ። ይህንንም በማስመልከት የኢትዮጵያ ብሔራዊ ምርጫ ቦርድ ያለውን ተጨባጭ ሁኔታ ተክሶም ምርጫውን ማካሄድ እንደማይችል ለህዝብ ተወካዮች ምክር ቤት በማሳወቁ ምክር ቤቱም የቦርዱን ውሳኔ ሐሳብ በመቀበል በጉዳዩ ላይ የህገ መንግስት ትርጉም እንደሚሰጠው መጠየቁም ይታወሳል። ታዲያም የፌዴሬሽን ምክር ቤትም የህገ መንግስት ጉዳዮች አጣሪ ጉባኤም በወረርሽኙ ምክንያት ምርጫ በወቅቱ ማካሄድ ባለመቻሉም እንዲሁም የምክር ቤቶችንና ያስፈጻሚ አካላትን የሥራ ዘመን አስመልክቶ በቀረበለት የህገ መንግስት ትርጉም መሰረት የበሽታው ስጋት እስካለ ድረስ የፌደራልና ክልል ምክር ቤቶች ስራቸውን እንዲቀጥሉ መወሰነ። ነገር ግን ከዚህ በተቃራኒ በምንም ምክንያት ምርጫው ሊራዘም አይገባም ያለው የትግራይ ህወሓት በዚያው አመት በተናጠል ምርጫ ለማካሄድ ሲዘጋጅ ቆይቶም ማለትም ጳጉሜ 04 ቀን 2012 ዓመተ ምህረት መራጮቹን ድምጽ እንዲሰጡ ማደረገ። የፌዴሬሽን ምክር ቤት ምርጫው ህግን የጣሰ በመሆኑም ተቀባይነት ስለሌለው እንዳልተካሄደም ይቆጠራል ሲል ለምርጫው ቅና እንደማይሰጥም ገለጸ። ከዚህም በኋላ የፌዴራሉ መንግስት እና በትግራይ ክልል መካከለ ያለውም አለመግባባት እየተካረረ በመሄዱ ጥቅምት 24 ቀን 2013 ዓመተ ምህረት የህወሓት ኃይሎች የሰሜን ዘን ማጥቃታቸውን ተከትሎ ጦርነቱም በዚሁ አጋጣሚም ተቀሰቀሰ። ታዲያም ይህ በእንዲህ እንዳለ በህወሓትና በጠቅላይ ሚኒስትር አብይ አህመድ አስተዳደር መካከል የነበረው አለመግባባት ተካሮ ወደ ጦርነት ከተሸጋገረም 16 ወራት ተቆጥረውለታል። ጦርነቱም ከተጀመረበት ከትግራይ ክልል ተሻግሮ ወደ አማራና አፋር ክልሎች የተስፋፋ ሲሆን በዚህም ዜጎች ላይ ሞት፣ ረሃብ እና መፈናቀልንም አስከትሏል። ጠቅላይ ሚኒስትር አብይ ጥቅምት 24 ቀን 2013 ዓመተ ምህረት የትግራይ ኃይሎች በትግራይ የሚገኙን ትልቁንና በትጥቅ በተደራጀው ሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎም ነበር ወታደራዊ እርምጃ እንዲወሰድ ትዕዛዝ ያስተላለፉት። ውጥረቱ ወደ ወታደራዊ ግጭት ከማምራቱም በፊት በፌደራል መንግስትና የትግራይን ክልል ሊመራ በነበረው ህወሓት መካከል የቆየው መቃቀር የተባባሰው በኮሮና ቫይረስ ወረርሽኝ ምክንያት የፌዴሬሽን ምክር ቤትም ሆነ ፓርላማው በአገሪቱ ታቅዶ የነበረው ምርጫ እንዲራዘም የሰጡትን ውሳኔም ባለመቀበል የትግራይ ክልል የተናጠል ምርጫ ማድረጉን ተከትሎም ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ባሉት 4 ዓመታት ውስጥ ለመጀመሪያ ጊዜ ሁለት ቡድኖች አሸባሪም ተብለው ሚያዝያ 28 ቀን 2013 ዓመተ ምህረትም ተፈርጀዋል። ህወሓትና ሸኔ ሽብርተኛ ተብሎ የተፈረጁት በሰሜን ኢትዮጵያ የሚካሄደው ጦርነት እየተባባሰም በመምጣቱ ወቅት ነበር። ባለፈው ዓመትም ጥቅምት ወር መጨረሻ ላይ በመጀመሪያው የሰሜን ኢትዮጵያ ጦርነት የተነሳ በትግራይ መሰረታዊ አገልግሎቶች ሙሉ በሙሉም ተቋርጠዋል። በአሁኑ ወቅት ወደ ክልሉ የሚገባው የሰብአዊ እርዳታ አነስተኛ በመሆኑና በቀጠለው ጦርነት ምክንያት ስለተደናቀፈም የከፋ ሰብአዊ ቀውስ እንደተፈጠረም የዓለም አቀፍ ድርጅቶችም እየገለጹም ይገኛሉ። የዓለም ምግብ ፕሮግራም ትግራይ ውስጥ ብቻ 4.6 ሚሊዮን ሰዎች የምግብ እህል እርዳታም ጠባቂዎች መሆናቸውንም ይናገራል። ድርጅቱም በጥሩር መጨረሻ ላይ ይፋ ባደረገው መረጃ 40 በመቶ የሚሆነው የትግራይ ህዝብ ለከባድ የምግብ እጥረት ተጋልጧልም ሲል ገልጿል። ከታህሳስ 2014 ዓመተ ምህረት አጋማሽ ጀምሮ የምግብ እርዳታ ወደ ትግራይ እንዳልተላከም የተናገሩት የዓለም ጤና ድርጅት ዳይሬክተሩ ከአጠቃላይ ህዝቡ 83 በመቶ የሚሆነው የምግብ ዋስትና ችግር ላይ መሆኑንም ገልጸዋል። የዓለም ጤና ድርጅት ባደረገው ዳሰሳ በትግራይ ያሉ 1/3 የሚሆኑት የጤና ተቋማት ተጎድተዋል አለያም ወድመዋልም ብለዋል ዋና ዳይሬክተሩ። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም በአሁኑ ወቅት ከየትኛውም የዓለማችን ክፍል በላይ የሰዎች ጤና አሳሳቢ ደረጃ ላይ የሚገኘው በትግራይ ክልል ውስጥ ነውም ሲሉም ተናግረዋል። ይህ በእንዲህ እንዳለም ምርጫ 2013 ምንን አስከተለ? ምንስ አይነት ጉዳይ ይዞልን መጣ? ኢትዮጵያ 6ኛውን ሀገራዊ ምርጫ ያካሄደችው ባለፈው ዓመት ሰኔ ወር ላይ ነበር። በዚህ ሰኔ 2013 ዓ.ም በተካሄደው የሀገሪቱ ብሔራዊ ምርጫ ገዢው ብልጽግና ፓርቲ
በከፍተኛ ድምጽ አሸንፊያለሁም ሲል ስልጣኑን ተከበ። በወቅቱ ምርጫ ቦርድ እንዳስታወቀው ብልጽግና ከ436 መቀመጫዎች ውስጥ 410 ያሸነፈ ሲሆን ለቀጣዩ 5 ዓመታት መንግስት መመስረት የሚያስችለው ወንበርም አግኝቷል። በስድስተኛው አገራዊ ምርጫ በኦሮሚያ ክልል ውስጥ የሚንቀሳቀሱና ጠንካራ ተፎካካሪ ሆናሉ ተብለው ከተጠበቁት የኦሮሞ ነጻነት ግንባር ማለትም ኦነግ እና የኦሮሚያ ፌዴራሊስት ኮንግረስ ማለትም ኦፌኮ ተገፍተናል በሚል በመርጫው ሳይስተሳሰፉ መቀርተዋል። በትግራይ ክልልም እየተካሄደ ባለው ጦርነት ምክንያት ምርጫ ሳይካሄድ ቀርቷል። በስድስተኛው አገራዊ ምርጫ የተቃዋሚ ፓርቲዎች ያሸነፏቸው የህዝብ ተወካዮች ምክር ቤት በቀመጫም ብዛት 11 ሲሆን የግል ተወዳዳሪዎች ደግሞ 4 አሸንፈዋል። በአማራ ክልል አብን 5 የፓርላማ መቀመጫዎችን ሲያገኝ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ኢዜማ 4 መቀመጫዎች እንዲሁም የጌዴኦ ህዝቦች ዲሞክራሲያዊ ፓርቲ 2 የፓርላማ መቀመጫዎችንም አግኝተዋል። የግል ተወዳዳሪዎች በተመለከተም በአዲስ አበባ 1 የግል ተወዳዳሪ ያሸነፉ ሲሆን በኦሮሚያ ክልል ደግሞ 3 አሸናፊ ሆነዋል። በ40 ዓመታት ውስጥ ከታዩት የከፋ ድርቅ ምን ተከሰተም እንመለከተዋለን። በዚህ ዓመት በአፋር በኦሮሚያ በደቡብ ብሔር ብሔረሰቦችና ህዝቦች እንዲሁም በሶማሌ ክልሎች የከፋ ድርቅ በማጋጠሙ ሚሊዮኖች ለችግር መጋለጣቸውን መንግስታዊ ያልሆኑ ድርጅቶችም አስታውቀዋል። በአራት አስርተ ዓመታት ውስጥ በከፋ ድርቅ ለመጋለጣቸውን የተገለጸው ደቡብ የኦሮሚያና የሶማሊያ ክልልን ጨምሮ በአራቱ ክልሎች 7 ሚሊዮን በሚሆኑ ነዋሪዎች ላይ አስከፊ ችግር በመደቀኑ አስቸኳይ ሰብአዊ እርዳታ ሊደርስላቸውም እንደሚገባም ተገልጿል። በአራቱ ክልሎች ባጋጠመ 3 ተከታታይ የዝናብ ወቅቶች መጨናገፍ የተነሳም በተከሰተ ድርቅ በርካታ እንስሳት ሞተዋል። ሰብሎች ወድመዋል። የውሃና የምግብ እጥረት በርካቶችንም እያፈናቀለ መሆኑን በኢትዮጵያ የዩኒሴፍ ተወካይ የሆኑት ጃን ፍራንኮ ሮቲግሊያኖ ለቢቢሲም ተናግረዋል። ተወካዩም ታዲያ ለቢቢሲ እንዳስረዱት 7 ሚሊዮን የሚጠጉ ሰዎች አስቸኳይ ሰብአዊ እርዳታ የሚያስፈልጋቸው ሲሆን በርካቶችም ቀያቸውን ሸሽተው እየተፈናቀሉም እንደሚገኙም ገልጸዋል። ታዲያም በዚህ አራት ያለፉት ዓመታት ውስጥ ግጭቶችና መፈናቀሎችን በስተዋል ምን ምን ተከናወነም እንዳስሰዋለን። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ወዲህ ሌላው በጉልህ የተስተዋለው ችግር በተለያዩ አገሪቱ አካባቢዎች የሚከሰቱ የእርስ በርስ ግጭቶችና መፈናቀሎች ዋነኞቹ ናቸው። በተለይ በኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች፣ በቤንሻንጉል በአማራ ክልል ድንበር አካባቢዎች ያሉ ግጭቶች እንዲሁም ነርሱን ተከትለው የሚደርሱ መፈናቀሎች እየተባባሱ መጥተዋል። ታዲያም እነዚህ ጥቃቶችና መፈናቀሎች በተለይ ሰሜን ኢትዮጵያ ጦርነቱን ተከትሎ የተባባሱ ሲሆን የጠቅላይ ሚኒስትር አብይ መንግስትንም የዜጎችን ሰላምና ደህንነት ማስጠበቅ አልቻለም በሚልም ከሚተችባቸው ጉዳዮች መካከል ዋነኛው ሆኗል። ኢትዮጵያ ውስጥ በልሂቃን መካከል በአገራዊ ጉዳዮች ላይ መግባባት አለመኖሩም በመካከላቸው ያለው አለመተማመንና ጥርጣሬ የዲሞክራሲ ሽግግር ሂደቱን ፈታኝ በማድረግ የኢትዮጵያ አገራዊ ምክክር ኮሚሽን ተቋቁሞም ስራ ጀምሯል። ይህ ኮሚሽንም ኢትዮጵያ ውስጥ ባሉ መሰረታዊ አገራዊ ጉዳዮች ዙሪያ ምክክር በማድረግ እና ብሔራዊ መግባባትን ለመፍጠር የሚያስችል ሂደትን የሚመራና የሚያስተባብር አካልም ይሆናል ተብሎለታል። ታዲያም ይህ በእንዲህ እንዳለም እነዚህ ጠቅላይ ሚኒስትር አብይ ስልጣን ከተረከቡም በኋላ ባለፉት 4 ዓመታት ውስጥ በተከሰቱ ጉዳዮች መካከል ጥቂቶቹ ሲሆኑ ከነዚህም በተጨማሪ በርካታ ክስተቶች በምጣኔ ሀብት እንዲሁም በፖለቲካው ረገድ በማህበራዊና ለሌሎችም መስኮች ተስተውለዋል። ነገር ግን በትግራይ ውስጥ ተቀስቅሶ እስካሁን እየተካሄደ ያለው የሰሜን ኢትዮጵያ ጦርነት ያለ የጠቅላይ ሚኒስትሩን አስተዳደር የፈተነም ጉዳይ አልተከሰተም። ይህንን በብዙ መልኩ በአገሪቱ ላይ ከባድ ተጽዕኖን ያስከተለውን ጦርነት ለመቋጨት በመንግስት በኩል ፍላጎት መኖሩ የተገለጸም ሲሆን ሌሎች ወገኖችም በሽምግልና መፍትሄ ለማምጣት እየጣሩም ይገኛሉ። ውጤቱም በሂደት የሚታይ ይሆናል። ክቡራን ውድ የኖራለም ቤተሰቦች ለዛሬ ያዘጋጀንላችሁን አጠር ያለችም ዝርዝር ዘገባ ማስደመጥናችሁ። በሌሎች የትንታኔ ዘገባዎች እንመለሳለን። እስከዛው ድረስ በእያለንበት የዓለም ዳርቻ ሁሉ እግዚአብሔር አምላክ ሰላሙን ያብዛልን።